በአንድ ወቅት አውሮፓውያን ጨለማዋ አህጉር ሲሉም ሰይሟት ነበር። አፍሪካን በቅኝ ግዛት ዘመን ባብዛኛው ብሪታንያና ፈረንሳይ ተቆጣጥረው በዝብዘዋታል። ሁለቱ ኃያላን ለጥሬ ዕቃዎች፣ ለባሪያ ንግድና ጂኦፖለቲካዊ ተጽዕኖ የሚፎካከሩባት አህጉርም ነበረች። ዓለም ለአንድ ክፍለ ዘመን ያህል ዘንግቷትም ቆይቷል። አሁን በአንደኛው ክፍለ ዘመን ቅኝ ግዛት ጋር ባብዛኛው የሚመሳሰል የኃያላን ፉክክር እያስተናገደች ይመስላል። አሜሪካ፣ ቻይና፣ ህንድ፣ ጃፓን፣ ካናዳ፣ እስራኤልና የአውሮፓ ህብረት ሀገራት አህጉሪቱን ለመቆጣጠር ሩጫ ጀምረዋል። አንድ ሀገር ግን አሸናፊ እየሆነች ይመስላል። ቻይና። የ54 ሉዓላዊ ሀገራት አህጉር የሆነችው አፍሪካ ከዓለም ህዝብ ቁጥር 17 በመቶ ህዝብ ይኖርባታል። 9.6 በመቶ የዓለምን የነዳጅ ዘይት ምርት ድርሻም ትይዛለች። ከፕላቲኒየም ማዕድን አቅርቦት 90 በመቶን ትሸፍናለች። በዓለም 90 በመቶም የኮባልት ማዕድን አምራች ነች። ከዓለም የወርቅ ማዕድን ሀብት ውስጥ ገሚሱን የምትሸፍን አህጉር ነች። የዓለም 2/3ኛውን የማጋዚን ማዕድን መጠን ማቅራቢ ነች። 35 በመቶ የዓለማችን ዩራኒየም ድርሻም በአፍሪካ ይገኛል። 75 በመቶ የዓለም ኮልተን ማዕድን ድርሻም ትይዛለች። በተባበሩት መንግስታት ድርጅት ጠቅላላ ጉባኤም እነዚህ አፍሪካን ለዓለም ኃያላን የፍልሚያ ሜዳ እንድትሆን የሚያደርጉ ናቸው። የአውሮፓ ህብረት እንደ አውሮፓውያን የዘመን ቀመር በ2020 ለአፍሪካ ሀገራት ዘላቂ ልማት 54 ቢሊዮን ዶላር ኢንቨስትመንት እንደሚመድብ ቃል ገብቶ ነበር። የ1.3 ቢሊዮን ህዝብ አህጉር የሆነችውን የአፍሪካን ገበያ ለመቆጣጠር ፍላጎትም አሳይቷል። ህብረቱ ከ40 የአፍሪካ ሀገራት ጋር ነጻ የገበያ ስምምነት ድርድር አደረገም። ይህ ግን የሁለትዮሽ የንግድ ልውውጥን የሚያረጋግጥ አልነበረም። በአፍሪካ ረጅሙን ኢትዮጵያና ጅቡቲን የሚያገናኘውን የባቡር ሀዲድ ጨምሮ 6200 ኪሎ ሜትር የሚረዝም የባቡር ሀዲድ ገንብታለች። ቻይናም ኢትዮጵያን ጨምሮ በ33 የአፍሪካ ሀገራት 50 የኮንፊሽየስ ኢንስቲትዩት አቋቁማለች። በርካታም የአፍሪካ ሀገራት የቻይናን ገንዘብ ምንዛሬ ይጠቀማሉ። ቻይና በውጭ ሀገራት ስትራቴጂካዊ ጥቅሜታ ያለው የወታደራዊ ምድብ ማግኝታለች። እንደ አውሮፓውያን የዘመን ቀመር በ2017 ዓ.ም የመጀመሪያዋን ጦር ሰፈር በአፍሪካ ቀንድ በጅቡቲ ከፍታለች። ጅቡቲ ህንድ ውቅያኖስን ከሜዲትራኒያን ባህር ከህንድ ውቅያኖስ ጋር በስዊዝ ቦይ አማካኝነት የምታገናኝ ስትራቴጂካዊ ስፍራ ላይም ትገኛለች። የጦር ሰፈሩ 10,000 ወታደሮችን የማስፈር አቅም አለው። ቻይና ሸቀጣ ሸቀጦቿን የምታራግፍበት ታላቅ ገበያ ማግኝታለች። ቻይና ትልቁ የአፍሪካ የንግድ ሀገር ናት። ባለፉት 10 ዓመታት ቻይናም በአፍሪካም የንግድ መጠን 40 በመቶ ጥፍ እድገት ማሳየቱም ይነገራል። እንደ ሜካንዚ ጥናት ከሆነ 10,000 የቻይና ኩባንያዎች በመላው አፍሪካ በስራ ላይ ይገኛሉ። አፍሪካ በተፈጥሮ ሀብት የታደለች ናት። ቻይና ደግሞ የገበያ ተደራሽነትን ትይዛለች። ቻይና በአፍሪካ በማዕድኑ ኢንቨስትመንት ዘርፍ ያላት ተሳትፎም 3ኛ ደረጃን ይዛል። በአፍሪካ ትልቁ ኢንቨስትመንት የቻይና ብቻ አይደለም፣ የአሜሪካም ድርሻ ትልቅ ነው። አሜሪካ ከአፍሪካ ያላት የውጭ ቀጥተኛ ኢንቨስትመንት ድርሻም 54 ቢሊዮን ዶላር ደርሷል። በደቡብ አፍሪካ ብቻ 600 የአሜሪካ ኩባንያዎች አሉ። በግብጽ ከ1,000 የሚልቁ የአሜሪካ ኩባንያዎች እንዳሉ የአሜሪካው የቀድሞ ፕሬዚዳንት ዶናልድ ትራምፕ መናገራቸውም ይታወሳል። አፍሪካ የዋሽንግተንና የቤጂንግ አዲስ የአውደ ግንባር እየሆነች መምጣቷም ምልክቶች እየታዩ ናቸው። ለአያሌ ዓመታት አፍሪካም ለዋሽንግተን ከጦርነት ቀጠናነት ያለፈ ፋይዳ አልነበራትም። በተመሳሳይም ሩሲያም በቅርብ ዓመታት በአፍሪካ ተጽዕኖዋን እያሰፋች ነው። ከዩክሬን ወረራ በኋላም አዳዲሶቹ አጋሮቿ ድጋፍ እንዲሰጧት ወይም ደግሞ እንደ ተባበሩት መንግስታት ባሉ ዓለም አቀፍ ድርጅቶች ቢያንስ ገለልተኛ ሆነው እንዲቆዩም ትጠብቃለች። ከሊቢያ እስከ ማሊ ሱዳንን ጨምሮም መካከለኛው አፍሪካ ሪፐብሊክ በሞዛምቢክና ሌሎች ሀገራትም ሩሲያ ይበልጥ እየተሳተፈች ነው። አብዛኛው ተሳትፎዋ ደግሞ በወታደራዊ ኃይል ሲሆን አማጺንን ወይም የጂሃዲስት ታጣቂዎችን መዋጋትንም ይጨምራል። ሩሲያ ቅጥረኛ ወታደራዊ ቡድን በ30 ሀገራት ያሰማራች ሲሆን በተወሰኑም የአፍሪካ ሀገራት የዋግነር ቡድን አባላት ይገኛሉ። ይህ ደግሞ ሩሲያም በአፍሪካም የተጽዕኖ መረቧን እያሰፋች መሄዷን ያመለክታል። ዘንድሮ በነሐሴ አጋማሽ የኢራኑ ፕሬዝዳንት ኢብራሂም ራይሲ 3 የአፍሪካ ሀገራት ማለትም ኬንያም፣ ኡጋንዳና ዚምባብዌን ጎብኝተዋል። የኢራን መገናኛ ብዙሃን ጉዞም ከአፍሪካ ጋር አዲስ ግንኙነት ለመፍጠር አዲስ ጅማሮ በሚል አድንቀውታል። የኢራኑ ፕሬዝዳንት ጉብኝት የኢራን ዲፕሎማሲያዊ መገለልና በአሜሪካና የአውሮፓ አጋሮች ከተፈጠረባት የኢኮኖሚ ተጽዕኖ እፎይ ለማለት እንደሆነ ይነገራል። በአፍሪካ የኃያላኑ ተጽዕኖ ቀላል አይደለም። ኃያላኑ የአህጉሪቱን መሪዎችና ህዝቡን በቁጥጥር ስር የሚያደርጉበት ስልት እጅግ የረቀቀ ነው ይላሉ የፖለቲካ ተንታኞች።